ዓለም አቀፍ ወረርሽኝ የሆነው የኮሮና ቫይረስ በኢትዮጵያ ከተከሰተበት ጊዜ ጀምሮ የወረርሽኙን ስርጭት ለመቆጣጠር በርካታ ተግባራት ሲከናወኑ ቆይተዋል። ለቫይረሱ መስፋፋት ምቹ ሁኔታ የሚፈጥሩ ማህበራዊ መስተጋብሮችን ህብረተሰቡ እንዲቀንስም ተደርጓል። እነዚህንና መሰል ተግባራትን ለመቆጣጠር የሚያግዙ የህግ ማዕቀፎችም ወጥተዋል። የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ የቫይረሱን ወረርሽኝ ለመከላከል በትራንስፖርቱ ዘርፍ የወጣውን የህግ ማዕቀፍ ተግባራዊ ከማድረግ አንጻር በክልሉ በሚገኙ በሁሉም ዞኖችና ልዩ ወረዳዎች ውስንነቶች መኖራቸውን በመስክ ምልከት አረጋግጧል። በሁሉም መናሪያዎች በር ላይ የእጅ መታጠቢያ ቦታ ከውሃና ሳሙና ጋር ተዘጋጅቶ ሁሉም ሰው እጁን ታጥቦ አገልግሎት ለማግኘት በተደረገው ምልከታ ውሃ፣ ሳሙና፣ ሳኒታይዘር በሁሉም መናሪያዎች በሚባል ደረጃ ውስንነት አለው። ውሃ አለ፣ ሳሙና የለም። የውሃ መስመር አለ፣ ውሃ የለም። ውሃና ሳሙና መስመር ሁሉም አለ፣ ሰዎች አይታጠቡም፣ በፈቃደኝነትም አይታጠቡም፣ ተገዶም አይታጠቡም ማለት ነው። 50% የሚደርሱ ሰዎች ወይም ከዛም በታች ከ50% በታች የሚደርሱ ሰዎች በመንገዳችንም ላይ በመናሪያችንም ላይ ማስክ ሳያደርጉ ይንቀሳቀሳሉ፣ በተግባር አይተናል ማለት ነው። ቢሮ ባደረገው የመስክ ግምገማ ሪፖርቱ ላይ ውይይት ያደረጉ የሴክተሩ የስራ ኃላፊዎችም የቫይረሱ ስርጭት በከፍተኛ ቁጥር እየጨመረ ባለበት በዚህ ወቅት በህብረተሰቡ ዘንድ የሚስተዋለው መዘናጋት አሳሳቢ መሆኑን ተናግረዋል። ወደ ታች አካባቢ ወደ ወረዳዎችና ዞኖችም አካባቢ አንዳንድ መናሪያዎች አካባቢ በደንቡና በአዋጁ መሰረት ተግባራዊ እያደረጉ እንዳይደሉና ለዚህ በሽታ ትኩረት እየሰጡ አይደለም፣ ጥንቃቄ እየተወሰደ አይደለም። ያለው ቁጥጥር ስርዓቱ ወጥነት የሌለው ማህበረሰቡ አሁንም እየተረዳና ራሱን እየተከላከለ አይደለም ያለው ሁኔታ ማለት ነው። የተቀመጡ ክልከላዎችም በሁሉም አካባቢዎች እኩል እየተተገበሩ አለመሆናቸውንም ገልጸዋል። የሞተር ሳይክል በጣም ቻሌንጅ ነው እያደረገን ያለው። ወጥ ነገር ተቀምጦ ተግባራዊ መደረግ አለበት። እንደኛ ዳውሮ ዞንም አካባቢ፣ ገበያዎችም አካባቢ፣ መናሪያዎችም አካባቢ፣ ሌሎችም አካባቢ የህዝብ ጥግግቱ በራሱ እንደ ቀድሞ እንደ ከዚህ በፊት ያው ጥግግት ያለበት ሁኔታም ስላለ ለዚህ ትኩረት መንግስትም ሰጥቶ ታች ድረስ ወርደው የግንዛቤ ማስጨበጫ ትምህርት መስጠት አለበት። የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ወልደ መድን ጎአ ተቋርጦ የነበረው የህዝብ ትራንስፖርት አገልግሎት እንዲሰጥ ሲወሰን ሊደረጉ የሚገቡ ቅድመ ጥንቃቄዎችን ታሳቢ በማድረግ እንደነበር ገልጸው አሁን ላይ ግን ከፍተኛ የአፈጻጸም ውስንነቶች መኖራቸውን ተናግረዋል። በተለይ እኛ መናሪያዎች እንዲከፈቱ ስናደርግ የተቀመጡ ዋና ዋና ጉዳዮች አሉ። እነኚህም ዋና ዋና ጉዳዮች አንደኛው በሁሉም መናሪያዎች ላይ በየቀኑ መናሪያዎች እንዲጸዱ ይፈለጋል። ምክንያቱም ብዙ ሰው ሰሚግ ስለሚገባ የሰውሙን የተሽከርካሪ ኮቴ ስላለ እነኚህ ሊጸዱ ይገባል። በየመናሪያዎቹ የሙቀት መለኪያዎች ሊኖሩ ይገባል። በዚህ መለኪያ የተጠረጠሩ ሰዎች ካሉ ወደ ማቋያ መግባት አለባቸው። አንዳንድ ደግሞ ጥርጣሬ ካለ በመዝገብ መያዝ አለባቸው። በየመናሪያዎቹ የትምህርትና ግንዛቤ ስራዎች በሚኒ ሚዲያ ደረጃ በስፋት መሄድ አለባቸው ብለናቸው ና እነኚህ ስራዎች ሁሉ አንድ ጊዜ የሞቅታ ስራ ሆነው አሁን እየተቀዛቀዙ የመጡበት አግባብ ልክ እንዳይደለ ወስተናል ና በዚሁ ልክ ሁሉም ለማረም ዝግጁ በመሆን በህጉ የተቀመጡ ክልከላዎችን የማስፈጸሙ ጉዳይ ከሁሉም ባለድርሻዎች ይጠበቃልን ብለዋል። ለምሳሌ አንድ ተሽከርካሪ ከመናሪያ ሲወጣ 50% ጭኖ 200% ነው የሚያስከፍለው። ግን አንዳንድ አካባቢዎች ላይ ከመናሪያ ከወጣ በኋላ ከውጭ ሰው ጭኖ ይሄዳል። ይሄን ደግሞ የፍሰት ተቆጣጣሪዎች እርምጃ መውሰድ አለባቸው። በእርግጥ የተወሰዱ እርምጃዎች ቢኖሩም በዛ ልክ አይደለም። አሁን ከ14900 በላይ ተሽከርካሪ ተቀጥቷል በዚህ በኮቪድ ምክንያት። ከዛም ወደ 14 ሚሊዮን አካባቢ ገንዘብ ለመንግስት ገቢ ሆኗል። ነገር ግን ቅጣት ብቻ አስተማሪ አይደለም እና ሰው ቅጣት ብቻ ከሚፈልግ ህብረተሰቡ ራሱ ትርፍ ሰው ሲጫን መከላከል አለበት፣ እንዳይገባ መከልከል መቻል አለበት። አንዳንድ አካባቢዎች ላይ ደግሞ በተለይ አገልግሎት የሚሰጡ እነኚህ የባለሁለት እግር ሞተር ብስክሌቶች አሉ። ህጉ የሚለውና አሁን እየተፈጸመ ያለው ነገር የተለያየ የሆነ ነው ያለው። ስለዚህ ህጉ የሚለውን መፈጸም ግዴታ አለባቸው። ባለ ሶስት እግር ባጃጆችም እንደዚሁ ከህጉ በላይ እየሄዱ ናቸው እና ይህን ሁሉ አካባቢ ያለው የፍሰት ተቆጣጣሪና የመንገድ ደህንነት ባለሙያዎች ህዝቡ ተገቢውን አገልግሎት ራሱን ከኮቪድ እየተከላከለ እንዲያገኝ የማድረግ ግዴታም አለባቸው። ለዚህ ደግሞ ህብረተሰቡ ለእኛ ፍጹም ተባባሪ መሆን አለበት።